ሰላም በዓለም ላይ የምትገኙ ወንድሞችና እህቶቼ እንደምን ናችሁ? እኔ አዜብ ተስፋ ይባላለሁ። 20 ዓመት ለንደን ነዋሪ ነኝ። አሁን ዛሬ የመጣሁት አዲሱ ቻናሌን ለማስተዋወቅ ነው። አዜብ ቤከሪስ ይባላል እና እስካሁን የተማርኩትንና ያፈራሁትን ከእናንተ ጋር ሼር ለማድረግ ነው የመጣሁት እና የተማርኩት ደግሞ ይሄ ለብልቱ የኬክ አሰራር እንዴት እንደሆነ ይሄኛውም ለብል ስሪ እንዴት እንደሆነ የተማርኩት ነው። ይሄኛው ደግሞ ፍላወር እንዴት አድርገን እንደምንሰራ እስከ ለብል ስሪ የተማርኩት ነው። ዲፕሎሜ ነው። እንደዚህ ለመስራትም እንደዚህ ማለት ነው። እንደዚህ እንሰራለን። ይሄንን ለማሳወቅ አብራችሁኝ በክብር እንድትከታተሉኝ ተስፋ አደርጋለሁ። ወዳጆቼ አሁን ይህችን ኬክ እንቀምሳታለን። በሚቀጥለው እልክላችኋለሁ። ይሄንን እስከምልክላችሁ ደግሞ በጣም ቸኩያለሁ እና በሰላም እስከሚቀጥለው እስከምንገናኝ ይሄንን ኬክን እንዴት ቀላል እንደሆነ የሚቀጥለው እናያለን። ከሻይ ጋር አድርገን በጣም ቀላል ነው። አብረን እንቅመሰው። በጣም ይጣፍጣል። እንግዲህ ሰብስክራይብ እና ላይክ ለማድረግ አትርሱ። በክብር እንድትከታተሉኝ ተስፋ አደርጋለሁ። እንድትወዱኝ እኔ እንደምወዳችሁ አትርሱ። ቻው። በሚቀጥለው ያገናኘን።